ramen takes star golena we trying bro yemokeren no at least they be zero constant shi be vlogu bias constant nonalen selezi yaw tagesu basma 27 tamku steady ቤት በግር በዝናብ ያሳ ታክሲ ነበር ሚያዚ ነበርኩ ታክሲ ያሳ ታክሲ ስለማይገኝ ልወዝወዘው በግሬ ልወዝወዘው እሺ ቶልቶል ራናቺ እም እናደርስለት ሰውዬ ዝም ብለ ሰባት ተኩል ላይ ላከውና ምን አለ ቅድም ደውሉ ላከውና ፎቶ ላክልኝ ብሩን አልከፈለ አላቀው አካል አያቀኝ ኦርደር አርጎ እንትን ሊላክለት ነው ከአዲስ አበባ ውጭ ነውና እንዴት ነው እምነት ጀለስ ሰባት ተኩል ላይ ስብሰባ ልገባ ነው ዝም ብለ ላከውና ቴሌግራም ላይ የላክበትን ደረሰኝ ላክልኝና ሶት አስገባላል ይለኛል እኔ ታቃለሁ ከዛ አናገርኩ መል በቃ ስንት ነው ስንሳንም ተቃርኩ ሰባት ተኩል ላይ ልክልሃለሁ አባት አራዳ ልጅ ፎቶ አንሰይ አዲስ አበባ እየገዛለሁ ቆይ ካሜራው ተበልቶ ወጣ በቃ ስቴዲየም ውስጥ አይ ተበላን በቃ እንጦጦ ዋና አለ እንዴ እንጦጦ አሁን ታቁቶ እና እየተሰራው ነው እንጦጦ ነው እንጦጦ እኔ አብይ ሳያውቃት ነው እንጦጦ ነው ማውቃት እሺ ገና አብይ ነው ማንንም ሳያውቀው እንጦጦ ሄደን እኛ ኳስ ተጫውተን እዛ ዋኝተን ነው ዋና ነበር 40 ብር በቃ 10 ብር እናመጣና ጓደኞቻችን አራት ነን እዛ በባስ በብር 50 ይኬዳል ጣፋጀል እሺ ሂድ በብር ኳስ ይዘን ሄደን እዛ ኳሳችንን ተራክተን ሲበቃ እንደዚህ ኮንቴክስት ፕሊስ ለዛ ነው እንደዚህ ጥቁር ይሆንኩ ሊሆን ይችላል ሚለ ጥርጣሬ አለኝ አንዳንዴ እዚህ ላይ እና እቺ የምድረው ሴፍቲ ባግ ነው የምትለው ምንድነው የምትለው እናንተ አብታሞች አሪም እኮ ያው ነኝ ጭራሽ ወኝን ቺም ማላቅ ነው አይ እንት ስለ እሺ ኤኒዌይስ ብቻ እንዳሰምጥም ያው አ ያቺ ክቧ ነገር ይለች ሙስጣ የሚጋባበት እሷ እኛ ስለሌለ ምንድነው የምናረገው ሃይላንድ ባይሮ ሃይላንዶች እንደዚህ በሲባጎ ክብ ይሰራና ይከደናል ክዳኑ ወይስ አ እንዲሳፈፍ ማለት ነው ከዛ ሱኖ ጋባቹ ለተሰራላቸው ታዲያ ለምን ነው ማለት ነው አሮን ፊሊፕስ ሙሉ ስሙ ማን ነው ይሰውየው ብዙ ክረምት ነው እንደዛ የሚጠሩኝ ውሃ ሳይሉ በቃ እኔ ትዝም ላል እና የምር ግን ይችላል ቁም ነገር አሁን ምን ይሰምጣል አራምቤ ነው ሌላ ቪዲዮ ያለ ከሰራው እና ማህሙድ ባዚ ነበር የሚያቀርቡ ምን ነበር ስራ
ምን ነበር መስገብ ነበርኩ ትራንስፖርት እና በቃ ሰርቪስ አምጥቶ ሲጠላና አልኩ በቃ ማሳል ጥላሁን ይሄ እንትና መስላቸው ይሄ ማን ነው ነፍስ ማር ማን ነው አለም አዩሽቲ ወይ በቃ እዚህ ነበር በቃ ዲስኮ ወይኔ ወይኔ ሞቶ ነበር አራም በያልከ ነበር አለም አዩሽቱ ይለናል ቻዋክ ያላየነው የለም ያየነው የለም እንጂ ነው ጉዳዩ በዛ ጊዜ ሲኒማ ውስጥ ምን ነበር የምትሰሩት ሲኒማ አርተማ ማለት የለም አራት ያፈር ማር የለም እንጂ ካታራ ጋር ያፈር አላል እንዴ የዘንድሮ ልጅ ፈጥናላችሁ አፍ ሲዙና በቃ ወይ ስማ አንደምት እሺ ምን አለ አራም ቢሆቴል እዚህ ማታ በቃ ይሄ በፊት እንደና አሁን እናንተ ምትሉ መጠጥ ቤት ምትሉ እኛ ቡና ቤት ነው ምንለው በቃ መሰብሰቢያችን ብዙ ሐሳብ በቃ ሀገር ያቆሙ ሐሳቦች የመጡት ከቡና ቤት አቃ መተን እዚህ ነበር ምን ጫወተው ይጫወተን እዛ ጋር በቃ ለማዩ ሸት እሸት በላ አሁን ይላል በቃ እዛ ጋር በእንደዛ በእንደዛ ነው ያሳለፍ ነው አሁንማ ምን ዘመን ተበላሸ ምን ነው አቃ ኤሪያ ለማያቅ እሸት በላ ሁጂ እሸት በላ ሁጂ ለማት ተቀበለው ከዚያች ልጅቴ ተጣጣፈለም ተባላ ተደረገ ደውለት ይሳክሳ ነው ነው ሰው እንግዲህ አመኘው ፖስታ ቤት ድረስ አጥቻለሁ ተከለከለን ከለከለን ጭራሽ ዘጋለት ስለዚህ እንደምቆ ማለት ቸሎሚ ተበላት ተከተፈሎሚ ኦኬ ተከተፈሎሚ ነው ተበላት ምንድን ነው ያልከው መንደር ተንጀርኩ ተንጀርኩ አረ ይጣፋብኛል ለዛ ነው መላ መላ በይ መላ ተወዳጅ ቆደላ የማርከት የማርገና ድን አረ እና ያ ዘመን መላ አለ ምን ዋጋ ማርክ የለም አለ ያስልክ ወደ ሮማን ወደ ሰው እንት ይባላል ምን ይባላል እንት ይባላል እንደዚህ በቃ መጥቶ ይላል ምን መጥ እሸት ጀለስ ስልክ እንተናይ አይነሳም አይነሳም ቸው ዘግቶታል ጀለስ እንደዛ ተለማምጦ ምን ብሎ ቀናችንን እንደዚህ አበላሽተን ቁጭ ባለጌ ነው ወንስ አፈር ብላ አዳሽ ገንደው ሀ ወዴት ሆነ ነው እንጠብቀው አቤት ይላል አፋ ባለማ በቃ ማታ እንደበረባት አለ አቤት ስንገባ እቺን ትንሽ እጨትላችሁ ታያላችሁ ወጣ ቆንጆ ነው ወለም አነሳለ መስሏል እንደው ለኮንተንት ሆነ ለኮንተንት ሆነ እንጂ በቃ ታይታችሁ አረ ማለት ኮንፊደንሳችን ይጨመረ ነው በነፍ ፖሊስ በነፍ ሲያም ሁለት ፖሊስ በለን ያለፈ ነው ግን ኪው ሌላ የሆነ መቅረጽ የሚፈልግ ሰው ምናምን ኮንፊደንስ ነው የሆነ በቃ ምንም አለመሸማቀቅ ኖርማል ነገራችሁ ማስመሰል ቀኩስትር በለ አለቀ ምንም አይናገር የሆነ ነገር ቢኖር ነው ወይ ነዛ ብሎ ነው የሚያስቡት ስለዚህ አትሸማቀቁ ቻ ይሰራ ጥንቅ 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 ጥንቅ
እቃቃ ነው የሚመስለው ግን ነገር ይሄ አንተ ነቃቃ ምን ይሉታል ምን አይ ምን ይሉታል አሁን አንትራፒዮሪት ምን ነው ጫታ ከፈለክ ይላል ይምሪ እንትን ወይ ሁሉ ነው ማለት ነው ትራምፔት ምንድን ነው Taxi driver? Yes, I am going to go to the house. Fuck. Are you going to go? Yes. Huh? I'm going to go. I'm going to go. Okay. I'm going to go. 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 Sound effect. I'm going to go.